አብረን ቀደም የገዛ ነው ይሄ ከናንተ ጋር ሊሰራ ነው ምግብ ልሰራ ነው ቶማስ ለጠብስላችሁ ነው ይሄው ዘይት ሩዝ እየተቀቀለ ነው ለሩዝ የምትበላ ቀለል ያለች ምሳ ሰራ ነው እና አብረን እንስራ በዩቲዩብ ነው የምንሰራው አብረን በዚህ አይደለም ይሄ ማስታወቂያ ነው እዛ እንገናኝ የሆነች ሽንኩርትና ጅንጅብል የተፈጫለኝ እናርጌ በሩዝ የሚበላ ከዛ ሰራለሁ ማለት ማን ነበረ ስሟ ወይ ስሟ ጠፋንኩለት እንዴት እንዲህ እንዲህ ያደረጋት ልጅ በስመ አብ ሴቱን ወንድ አይታወቅም ቅድስት አዎ ቅድስት ብላ የገባች በስመ አብ ወልድ የስድማ ታያችሁ የስድብ ማአት በስማ ምን ሆና ነው አሶትቻታለሁ ግን ምን ሆና ነው በስማ በወልዶን ተስቀደው ቆይ በተሰብ ለውነት የቱ ጋ ነው እስቲ ቀድም ሱፐርማርኬት ስንገባ እኔ ለማነጻጸር ስጋ ስጋ ለሚሉ ሰዎች ስጋ ይረክሳል ከአትክልት ነገሮች ነው ያልኩት አሁን ለምሳሌ እቺ አብረን ያየነው ቪዲዮ ላይ ማየት ትችላላችሁ ሶስቷ እቺ ስንት ነች 2.40 ምናምን ነች አይደል ያንን ነው እንጂ እኔ አሁን ስለ ሱፐርማርኬት አጣጣሉት 40 ዩሮ እኔ አሁን 40 ዩሮ እንዳለ ምንም እንኳን የገዛ ነው ነገር የለም እኮ የሆኑ እነዚህ ነው ይዘን የመጣ ነው አይደል እነዚህና እኮ ይዘናቸው የመጣ ናቸው ይሄ 3 ዩሮ 2.50 2.63 ምናምን እንዲሆኑ አሁን 40 ይሞላው ምግብ እንኳን የሚባል ሩዝ እንኳን አልገዛንም የሆነች ትናንሽ ነገር ነው ገንዘብ ይሄንን ያህል አወጣሁም አይደለም እንዴት መንዝረውት እንደ ተናጡ ነው የሚገርመው ቁጭ ብያ ሆነ ያለው ገርሞኝ ብዙ ጥናት ለጥናት በጣም ያመቻል ለውነት እስማ አሜ ሰው ልጅ እስከዚህ ድረስ ነው አንዴ በዋጋ ይገባሉ ሱፐርማርኬቱን የመጨረሻ ያለም ርካሽ ሱፐርማርኬት ታረጉት በቃ እኔ ብቻ የምገዛበት ምናምን እንዴት ነው የሚረክሰው ሁሉም ካንዱ አንዱ አንድ አይነት ፕሮዳክት ሆኖ በነገራችን ላይ ልንገራቸው አንድ አይነት አንድ እህታችን አበሻ ዳቦ ካምፓኒ ተሰራ ነበር እና ሊጡ የሚቦካው አንድ አይነት ሊጥ ይቦካና ከዛ ለሆፈር ለሊድል ለተለያዩ ሱፐርማርኬቶች እንትኑ ነው ላስቲኩ ይመጣል ከዛ አንዳንዱ ሱፍ ይጨምርበታል ዳቦ ላይ አንዳንዱ የሆነ የዱባ ፍሬ ይጨምርበታል የራሱ ስታይል የራሱ አጋጋገር አለው ሊጡ ግን ከአንድ ነው የሚነሳው ይነሳና ከአንድ እንትን ይልና ከዛ ለዚህኛው ለሆፈር ሲሆን የዳቦ ስታይሉ ምናምን ይቀየራል ወስዶ 5 ዩሮ ይሸጥላል እዚህ ደግሞ ዘ ሴም ሊጥ በላዩ ላይ ወይ ካሮት ያልተነሰነሰበት በ2 ዩሮ ወይ በ1 ዩሮ 50 ትገዛለ አንድ አይነት ነው ብዙ ነገሮች ከአንድ ገበሬ ነው የሚመጡት ይመጡና የስም ነገር ነው ግን ስታዩ ደግሞ እነዛን ሱፐርማርኬቶች አብዛኛዎቹ የአንድ ካምፓኒ ወይ የሁለት ካምፓኒ ናቸው ስም ነው የሚቀያይሩት አሁን አይዳ ነው የሚባለው መሰለኝ ጀርመን ሀገር እዚ ሊድል ይባላል ወይም ሆፈርና ሊድል አንድ አይነት ናቸው እዚኛው ጋር ትንሽ ጨመር ይላል እዚ ግን አንድ አይነት ነገር ነው ግር ብለ በብዛትም ትገዛለ በቅናሽም ትገዛለ ደሞ ውድ የተባሉት ሱፐርማርኬቶቹ ደሞ እነሱ ናቸው ይበልጥ ርካሽ ነገር የሚሸጡት ብዙ ጊዜ 50% ያወጣሉ ለምን ይቆልሉትና ላይ ከዛ 3 ቀን 4 ቀን ሲቀረው አምጥተው በ50% ይቀንሱላል እኔ አሁን ቀድም ስለ ሱፐርማርኬት እንትን ውድነት ርካሽነት ስለ ገንዘብ አላወራም ልንገዛ ይሄድ ነው ወተት ነው በአጋጣሚ አንዳንድ ነገሮች አነሳን ዝም ብዬ አሳየው ሊስቱን ምን መሆኑ ነው አውሮፓ ሀገር ምን 40 ዩሮ እኮ ዝም ብሎ ነው አለች 1200 የሚከፈለው ሰው 40 ዩሮ በሆነች ነገር 4-5 ቃን ስቶ እንትን ካለ እንዴት ነው ሰርቫይቭ የሚያደርገው ለማጣጣል ሲሆን አረከሱት በቃ በስመ አብ ገርሞኝ ቁጭ ብዬ እንደመጣን አነበብኩና ካዘብኩ ብቻ ሌላ ምን ይደረጋል እና አሁን መሳነስራ ቅድስ ሚሏትማ እኔ እንጃ እኔ መንታ ልጅ አስረግጃት የጠፋው ሁሉ ነው የሚመስለው በጥል ሁነት የልጅ አልከፍልም ያልኳት ሁሉ ይመስላል ደሞ ወንድ ነው እኮ ምትመ ወንድ ይሁን ሴቱን ሁሉ አታቆም ሎቴ አድርጋለች የሆነ ምናምን አይነት ነገር ሆና ወንድም እኔ እንጃ ለወንድም አታመችም ለሴትም አታመችም እሷን አሁን አልጋ ላይ ጧት ላይ እንዴት ሰው እንደሚደነግጥ እግዚአብሔር ይወቀው ይዟት ያደረ ወንድ ጋር አደረ ይመስላል ወንድ ደሞ ያ ነገር ደሞ ከሆነ ወይ ሴትም ወንድም ብሎ ደሞ ያኛውም ይደነግጣል ወንድ ነው ብሎ ይዟት ሄዱ
በስመ አብ ወወልድ ወመንፈስ ቅዱስ። የስድብ ማዕት በቃ የተማረረች እኔ አላስወለድኩም። በእርግጥ አላቅም፣ ድሮ የሰፈር መርፌ ወጊ ነበርኩ። ማንን ላስረግዝ ማንን አላቅም። መንገድ ላይ ስንገናኝ ከተመቻቸን ይዤ መሄድ ነበረ። እንግዲህ እዛ ላይ ምናልባት አንድ ሶስት አስታቅፊያት ከሆነ ዲኤንኤ እንትን ትበልና እኔ ልጅ ወርዳለሁ። ጭራሽ ጠቅልዬ ከነዚህ ጋር አሳድግላታለሁ። ጠቅላላ አንድ አለ አምጪው፣ የእኔ የሆነ ጠቅላላ አምጡን፣ ያሳድጋለሁ። ልጄንማ ዘሬን ትቼ እንትን አይደለም። ብጥልም አምነሽንሻ ነው የምታሳድግልኝ ልጅ ካለ አይደል? እንደዛ ነው የሚያሰኘው። አንቺ ስድቧን ምኗን ብታዩ ሙሉን ገጽ አሁን መጭ ያንዱን ነው ያየሁት። አሁን ስንመጣ እንትን ያለው ነው የማደክም። መማር ነው የሚሻለው መርገም ነው የሚሻለው? አላዘዝኳት ምን አላልኳት። እኔ ኩሽና ልገባ አልኩት። ይኸው እያጠበች ነው አሁን እኔ የምጠየቀው። እኔ ግን ይኸው ልርመጠመጥ ነው፣ ይኸው ልሰራ ነው። በስመ አብ። ከዛ ደግሞ እኔን ብለም የሚያደርግም አለ እንዳለ የተወሰነውን ሰርዣለሁ። ለምን አይጠቅምም? ለተወሰነ ጊዜ አየር ላይ ቆይቶላችኋል፣ ይበቃል። ይህንን ነው። ይሄ ዝም ብለህ ሞቅ ሞቅ የምታደርገው ነገር ነው። ግን ለምን እነዚህም ይጨመሩበታል፣ ይሄም ብሮኮሊ ይጨመርበታል፣ ይሄም ይጨመርበታል። እንደ አዲስ ይሰራል እንጂ ይቺ የሆነ ሰከንድ ደቂቃ ማስፈጅም ጠቅጠቅ አድርገህ የምጨርሰው ነው። እዚህ ላይ ፖመስ ለልጆችም እና አብረን እንስራ። ሩዙም ይኸውና ይኸው መጥቼ እየሰራው ነው። እና ተጎዳች ነው የሚባል ያ እኔ እውነቴን ነው እኮ ልክ ሰክሬ ሄጄ እዛ እሷ ጋር አድሬ ከዛ በኋላ ልጅ አስታቅፌ ላጥ ያልኩ ሁሉ የከዳው በፍርድ ቤት ሁሉ አላቅም ብዬ ደኔ በሌለ ሰዓት ምናምን ነው የሚመስለው። እንደገና ደግሞ ወንድ የሴት ወንድ አትለው ምን አትላት ቅድስት ብላ ይገባች ይዋት በእናተ ሰርዣታለሁ። የሆነ በቃ አንዷም ሳያት በእንትን ይሄ በምንድን ነው በፐርም እና በእንትን እንዳለ ግንባራ መሆናለች። እዚህ ጋር ነው ያለው ጸጉሯ። የኔ መላጣ ይሻላል። እዚህ ጋር ሆኖ አሁን እሷ ሰው ትናገራለች። የተፈጥሮ እኮ ምን የመሰለ ጸጉር ፐርም ውስጥ ራሷ ተቀቀላበት ነው መሰለኝ፣ አብረው ነው የተቀቀሉት። እና በእንትን እንዳለ ግንባራዋ እዚህ ጋር ሆኖ የሆነ ኧረ በእናታችሁ ትንሽ መልክ ያላችሁ እንኳን አስተያየት ስጡኝ። እኔ መልክ ባይኖረኝም ትንሽ ልጽናና። የኔም እንደዚህ ሆኖ የእናንተም ተጨምሮ እንዴት ነው የሚሆነው? እኔም ይሁኝ እስኪ እዚህ ላይ ፀሐይ ተቀጥቅጭ ምን ብዬ እዚህ ላይ ያልተተኮሰ ቲሸርት አድርጌ እዚህ ላይ የእናንተ የሆነ ጉርጥ ፊት ተጨምሮ አይሆንም። እና ትንሽ መልክ ያላችሁ የምትሳደቡም ካላችሁ የሰደበች መልክ ያላት ነች፣ ከኔ ትበልጣለች። ወንድም ከሆነ ወንዱን ተው፣ ዝም ብሎ እንዲህ ተከምሮ ቁጭ ብሎ የሆነ በሙስሊም ስም የገባለ አሁን አራዳ ይሆንክ መስለዋል። እናት አራዳ ይሆንክ መሰለ። በቃ አምባቸውን እንትን አልኮ ፎገርኮ ሙድ ያስክበት በሉ በዛ እንምጣ። ፌስቡክ ማን ነው በዩቲዩብ እንምጣ። እዛ ላይ ላሳያችሁ ነው። ማስታወቂያ እየሰራው ነው ለራስ ይሰራልኝ ሲጠፋ አንድ ሁለት ሰው ቢያይ ራሱ በቂ ነው። አንዳንዴ ማን ነው የጻፍከው አልገባኝም። ማን ነው አልገባኝም። ቆይ ተንቀሳቀስ ግን ረፍትን ታድርግ ወይ አሁንም ልድገመው። ተንቀሳቅስ ረፍት አድርግ። መንግስት እስቲ ስማኝ ስማኝ፣ ማና አማኑኤል ስማኝ፣ የወጣ ነው ለቪዲዮ ሹት ወይ ለምን ሳይሆን የወጣ ነው ወንድሜ። ልጁ እዚህ አገር በየጊዜው ቼክ አፕ አለ። ከተወለደ ጊዜ ጀምሮ ከሆስፒታል ከወጣ ጊዜ ጀምሮ የዓለም ወረቀት ነው የሰጡን፣ ተከምሮ ሄደን ቼክ አፕ የምናደርግበት። ለዛ ነው የወጣ ነው አልኳችሁ እኮ። ሰማኝ ወንድሜ። ሌሎቻችሁም ከሰማችሁኝ የወጣ ነው ቼክ አፕ ስላለ ልጁ በዶክተር በየጊዜው መታየት አለበት። ውጣ እባክህ አንተ ኩሽና ፊት። በሴት ስም ገብተህ አንተ ወንድ አይሉ ሴት ጾታን እንትን በለው። ሁለቱንም አስጠፋውና ጾታ አልባ ሁን። አሁን አዲስ ያለ ጾታ አልባ ተጀምሯል። ወንድ ልጅም በወንድ አይጠራም፣ ሴትም በሴት አይጠራም። የሆነ ጊዜ ዝም ብለህ እንደ እቃ ነው የምትጠራው። አንተ መሲ ምናምን ብለህ ገብተህ የወንድ እንትን የለም። ውጣ እና ማኑኤል ከሰማህኝ የወጣ ነው ቼክ አፕ ሄድን። ስንሄድ መንገዳችን ነው፣ ማንም ፈረንጅ የሚያደርገው ነው። በህጉ መሰረት መውጣት አለብን። ልጁ አልተመዘገበም፣ ህጋዊ አይደለም። ሁለት ሳምንት ሶስት ሳምንት ቢሆን ቅጣት ሁሉ ይመጣል፣ ችግር ይፈጠራል።
እንተን አለው ቆይ ቀድም ላሳያችሁ ኮብዬ ረስቼ ነው ምግቡን ከመስራቴ በፊት ወይ ልቀንሰውና መቼ ነው ከኩሽና የምትወጣው ይለኛል የሚገርም ነገር ነው እና እናትህን ወይም እህትህን ላክልንና በሞግዚት መልክ እነሱን ላሰራቸው እኔ ቁጭ ልበል ሳንበላ እንኖራለን ነው ፒዛ ልዘዝልህ ፋስት ፉድ ልዘዝ በኦንላይን የሰለት ሰልጥኜ ምናምን እስቲ ሁለት ፒዛ እዛ ላይ ምናምን እንትን ጨምሩበት ፋት ነገር ጨምሩበት እንዲጨምሩበት እያል ብጥል የት አለ ቦርሳሽ ቦርሳሽ የእንትን የልጆች የሙደኪንድ ፓስ ውስጥ እኔ ላሳያችሁ እንግዲህ ሰባ ምናምን ሰው አለ አይደል ሲስተሙን እዩት እንዳል ንግባባን ግማሹ ኒንጃ እግዚአብሔር እውነት ማስተዋልን ይስጠን እኔ ለእናንተ ጸልያለሁ እውነት ተንበርክኬ እኔ ጾምም ካስፈለገ ለምን ሁለት ቀን አይሆንም እግዚአብሔርን እውነቴን ነው ምኑ ጋ ነው ብጥር ቦርሳሽ ይዘህ የለም እውነት እኔ ጸልያለሁ በቃ ተንበርክኬ እግሬ እስኪደማ ድረስ የመጀመሪያ ምን ትላለህ? ይዤ ልሂድ ብለህ ጠቅለህ ለኮ ሆስፒታል ኮነ ዝም ሆስፒታሉ ጎርስ እናንሲ አይት ወላሳያችሁ በእግዚአብሔር እንዴ ከተስማማን አውቃችሁም ኮነ አውቆም ያደርግን ስላሴዎች ይነቁት በመለኮት አይንት ናቸው ሰው እንዳይማር አውቆ ቶፒክ እንትን የምትሉ እግዚአብሔር ይፈልባችሁ ይሄው ሊበ ሙደኪንድ ፓሲላል እያንዳንዱ ነገር ይመዘገባል አሁን እዛ የተመዘገበ ነው ኒወራለ የሳምንታለ እና እስቲ ነሽ መጣቀ የሳምንቱን የምኑ ኪሎ ምኑ የጭንቅላቱ የተወለደበት የምኑ የምኑ ይመዘገባል የቱ ጋ ነው የመጀመሪያ ወጥ እንዴ እስቲ ካዩት አውጥቼ አሰቃዮሽ ለቪዲዮ የሚመስላቸው ሰዎች አሉ ያው ምንሞሉ ነገሮች ናቸው ይሄው የሳምንት ቼክ ሚደረጋለ ይሄው ነው ያው ይሄ እነዚህ ሞላሉ ኦኬ እዚህ ጋር ተሞልቷል ይሄ አይደለም ይሞላው አሁን ይሄ ነው የትኛው ነው ይሄ ነው ያሬ ይሞላው አሁን ይሄ አይነ ሌቨንስ ቦካ ይላል ይታያል የመጀመሪያው ሳምንት አሁን ሊያልፈው ነው ማለት ነው ይታያችኋል ጀርመንኛ የምትችሉ ወይም የአንደኛ ሳምንቱ ከዛ እነዚህ ጠቅላላ ይሞላሉ ዶክተር ነው የሚሞላው ቼክ አድርገው ማለት ነው ለዛ ነው የወጣ ነው እንዴት ብዬ ላስረዳ ልክ ያሰቃዩት ምንም ይመስላችሁ ይሄው የሳምንት አለ ከዛ ወይ ይሄ የሳምንት ነው የምኑ የሃርስ ሁሉ እንዳለ እዩት ይሄ መሞላት አለበት አሁን ይሄ ቢያልፈው ከዛ በኋላ ትልቅ ችግር ነው የሚፈጠረው ይሄ ከአራት እስከ ሰባት አለ ሌቨንስ ቮከ ማለት የሳምንቱ የሁለት ሳምንት የሶስት ሳምንት እያንዳንዱ ይሞላል እዚህ ቪታሚን ምናምን ምን እንዳነሰው እንደበዛው ነሩን እያንዳንዱ ይታያችኋል ካላወቃችሁ ያላወቀ ዝም ብላችሁ አሁን ቀለጠ ያ ሁሉ የሰጣችሁት አስተያየት ቀለጠ በቃ ያው ከዛ ያለ የወር አለ ከስድስት እስከ ስምንት አለ ነው ካራት እስከ 7 ኦርቶፔዲ ያጥንት የምናምን ሁሉ አለ መሄድ ብቻ ነው በቃ መተኛት የሚባል ነገር የለም ይሄ አራት ሳምንት የከወር እስከ ምናምን ነው ያጥንት ሌላ ዶክተር ነው ደሞ እሱ የምናምን አለ ከ3 እስከ 5 አዩ ዝም ብለ በስለት ተወልዶ በቃ ዝም ብሎ ያደገ ሽሮ እየበላ ምናምን አይደለም እዚህ እንደዛ አይደለም እና ወንድም እህቶች ይሄ ጭንቅላት ሁሉ በየጊዜው ይለካል ምኑ ማይለካ ነገር የለም እዚህ እኔ አሁን ማላቀው በእንትንስ ቫይታሚን ዲ አለ እያንዳንዱ ነገር ማለት
يلفنا كذا ولا تعلها ليوصلوا له يشلا الزلاينو ب early stage بشتا كله باتشو من كله باتشو أي تو يونا نجار ما درجوت يهو كسرس كسرات هون إيه مونات نون مونات مت أعمالتنا كسامنت ودا ورمتة يهو كسرس كسرات كذا دمو وسط تساتنا يعني زم بلو لما ساتات من لما لسو ساتن ديت بدد دبنة تنتنعيوك اسكاها سدس تاقرات توتاتهم لجو عمت اسكيونو من عمل سلاسة رسكال سلاسة سمنت توستال لعم سدس يتلا يا دكتر قايهو ناسرا سمنت عمت ولو من عمل بقى هي يسونا هوني وي ويان دان دون اگر تتنيا تلالك عندك نوم يا استنيو تي مي متاو يا دبدابه مات متهدو يو ازي غا يو اهو هي ولو غنا يكدال يو يكدال غنا بيي بوتاو يسطون نف نو يهون ازي غا طالكو ستلني نبرو انت كو هوسبيتال ما ادلني غنا سنت نف بوتا نو من نهدو هي ني ني سراتو نو لاط بلو وتا سراتو نيو دكتور غامن تيدال لسوا تشيك اب على تسوا تيدالچ بيي سامنتو منامن تشيك اب على منن نصو بتون منن بتون تشيك اب على تشيك اب على بقى يدرغال كتبات على نف كتبات بمن لاسرداچ بيو وان نسو سياسرداچو ممارو طرو نو ها واو بلا بلو ممنيت ببزو نغر طرونتو اون ازي اگر اندزي نو يا سا اون ليالفو نو دكتور واسل ليلتش ليالفو نو يناتن ناينتن اهو ليه تقلالا يتمولا نو اهو اندا تولد بقى ياندندو نغر نو يتمولا وزا بمتر بمنامن يلكوت لجون ينات الله غنا ايوزي ايو كرغزن نو اجمرو يولتونو ميمولاو هي شجر كاله يالو هي يهو ماهتم مدرق اللبت بتاوكو لما اوكترونو يماي لكو بوتاي لما منينوكوان هو دينا ممين بلو يالاكوين بوتاي لما دل تزكالا شوزاري راتور نزي سيريسنا چو لليلوم تاستلال لفال لها اندقنا منم نگر آيت ام مموتي اللباتن مدان کال لباتي ادنالو وداونو چگر کال لما اندن نگر ميا گنجد እንጂ ነው ውጪ ብዬ አሶጥቻት ወይም ለፌስቡክ ለምን አይምሰላችሁ ከመሰላችሁ ያው አሳፈርኳችሁ ያው ከዛ ደሞ የመዘጋጃል እንደገና የምዝገባ ይመናምን ያው ያው እስከት መዘላለም ድረስ ነው በቃ 18 እስኪሆናቸው ምናምን ያው ከተረዳችሁኝ ይሄ ነው እንግዲህ ከዚህ በኋላ አያገባኝም ገባችሁ አልገባችሁ የማይገባችሁ تتنيان تمتبال اغو لازاين كبه انغواش اسي يلافن يلافن عند سامنتو يلافن انا كذابو هالا ولتنيا سامنت لا يونا سات لاي قدو ميوسدو چيك عدرگو ميوسدو تنگر عال يزان سات کالي لا تلق تا تولو عال كتبات للي لهم بشتا کالن داس تلالف بتنش نگر باندت كتبات ልጅ ህይወቱን ሊያጣ ይችላል እና ማውቁ ጥሩ ነው ለዛ ነው ምናሳያችሁ እንጂ ምንም ገንዘብ አልሰራበት ምን አልልበት ማሳይ ምን ላይክ ሰጣኝ ምን ያገኘሁት ነገር አለ የት ምን ሰማይ ቤት ሄዳለሁ የት ሄዳለሁ አሁን በዛ ባንተ ላይክ በየዋነት እንትን ሲል ባይሆን አዳዲስ ሰዎች ይማሩ ወደ ውጭ ሀገር የሚመጡ ሰዎች እንደዚህ ያዩ ይማሩ የሰው ላይፍ ነገርኩ እኮ የማትረባ የ300 ዩሮ መኪና ገዝቼ እሱ ላይ እንድቁጭ ብዬ ልጆቼን ኳላ አርጌ ላሳይ ይችላልው እሱን አይኖረውም መቼም ብላ አታስብም መቸለት ነው የገባልኝን አሳይቻለሁ አይደል ቤት ቁጭ ብዬ መንግስት ያስገባልኝ መኪና አይደለም ለዛም አራት ወር ሳልኖርበት በሌላ ኖሬ አጣራቀሙና አንድ አራት ወር አሸጉኝ ማለት እሱ መግዛት አይችልም ይችላል ማውከፈለ የውጭን ሲስተም እኛውን አገር ቤት ይያለ እንደዚህ የሚያሳየን ቢኖር የውነቱን እንዴት ነው አስተውለት መጣል አውሮፓ አልቀርም ነበር እኔ የውነት ባክ ኖሮ እኔ ኦስትሪያ አልቀርም የፈለገ ቢሆን ስፖርተኛ በነበርኩ ሰዓት ላሁን አሁን ደግሞ አውሮፓ ምርጥ ነው ማን ነው ኦስትሪያ ምርጥ ነው ግን በዛን ሰዓት ለኔ ፕሮፌሽን አላቆምም ነበር ላይ ቶፕ ነበርኩኝ እዚ ስላልተቀበሉኝ
ተድበስብሶ ቀረ እንዲ ብሎ ቀረ ስንት ዓመት የለፋውበት ዘረኝነት የሆነ ህጉ ምናምን እንትን መሆኑን ባቅ ኖሮ ሰው የነገረኝ ቢሆን ኖሮ እዚህ ሀገር አልቀርም ነበር። አድቫንቴጁ ነበረኝ። ሸንገን ቪዛ ይዤ ነው የገባሁት። በአሁን ሌላ ሀገር ሂጄ በስፖርተኝነቴ ወዲያው ዜግነት ማገኝ ነበር። እና እቺ እቱ በእናትሽ ደውልልሻለሁ ሜሴጅሽን አይቼ ምንም በቃ ከልቤ ስላልሆንኩ ነው። በጣም በጣም ነው እናመሰግነው። እህታችን ምርጥ እህታችን ኑሪልን። በስልክ እኮ አንቺ ስልክ እኮ ስለማይሰራ ነው ብንደዋወል ደስ እኔ መጽሐፍ እንትን ላይ በጣም ብዙ ይደብረኛል። ለዛም ነው ይኸው ካሮት ጨመርኩበት። ሁለት ካሮት እዚህ ላይ ካሮትም ይደረጋል። እና የወጣችሁ ድጋሚ ልንገራችሁ፣ የወጣችሁ ለቼክ አፕ ነው። ገና አሁን ሰኞ ቼክ አፕ የልጁ ጋር። ሰላም ኤፍሬም፣ ሰላም ሁላችሁንም። ጥሩ የሆናችሁ ሰዎች ሁላችሁንም ሰላም፣ ከልቤ ሰላም ብያለሁ። ከልቤ ነው ታዲያ፣ ይሄ ከእንትኔ ሳይሆን ከአፌ ሳይሆን ከልቤ፣ እግዚአብሔር በሚያውቀው። እና ቼክ አፕ አለ፣ ልጁን ማስመዝገብ አለ። ከዛ ከትንሽ ጊዜ በኋላ ደግሞ የአጥንት ይላሉ። የሆነ የወገብ ሌላ ቦታ ነው የምትሄደው፣ ቀጠሮ አስይዘ ነው የሆነ ቦታ የምትሄደው። በቃ እንዲህ እንዳልክ የምን መታረስ ነው፣ በቃ እንዲህ እንደ ሆንክ ነው የምትኖረው። የኦስትሪያውን ነው የምነግራችሁ እንጂ እኔ እኮ እዚህ ነኝ። ስራ ያቆምኩት እኮ መስራት እችላለሁ እኮ ተባረሬ አይደል፣ ምን አይደል፣ ቤተሰቦን ለመርዳት ነው አይደል። ስለሆነም ይኸው እየተወጣሁት ነው። ይኸው ዞረን መታን፣ እኔ ነኝ ኩሽና ያለሁት። ምሳ እሰራለሁ፣ ይበላሉ። ከዛ እራት ይደርሳል፣ ይበላሉ። በቃ ስወልድ አቅሜን አውቄ ነው የምወልደው፣ ጉልበቴን አውቄ ነው። አቅሜ እስካሁን ድረስ ይችላል። ለሚቀጥሉትም 10 ልጆች ይችላል፣ 4-5 ልጆች ይችላል። ከዛ በላይ አላቅም፣ ይችላል። ወለደች፣ ኦኬ፣ 9 ወር። ከዛ በኋላ ይኸው በየደቂቃው እንትን እያልኩና ስለ ሱፐር ማርኬቱም ስለ ገንዘቡ አይደለም። 40 ዩሮ ያሳያችሁ እዛው ዝም ብሎ እንትን ስላልን እንጂ ይህንን እስኪ ማን አበሻ ለእውነት እንነጋገርና ይህንን ኤክስትራ ነው። አሁን ይሄ ነገር ምንም ኤክስትራ ነው። በየጊዜው ነው የምንገዛው። የተፈጨ ነፍ ነው ይኸው፣ ያላለቃለ የተፈጨንከ ኤክስትራ ማለት ነው። ጥቅሙን ስለምናውቅ ኦሜጋ ስሪ ነው። ከስጋ ከምናምን እጥፍ እጥፍ ሚሊዮን ጊዜ በላይ ናቸው እነዚህ ኦቾሎኒዎች። እነዚህን አንድ ላይ እንፈጫቸዋለን። ከዛ በኋላ ወጥ ላይ፣ ሾርባ ላይ፣ ምን ላይ ብትን ብትን ይላሉ። ውድም ናቸው። አይታችኋል ስንገዛ። ይኸው ይኸው የሚጠቅመንማ የሚጠቅመውንማ እናውቃለን። ስለ ስጋ ታወራላችሁ። ከስጋ መልክ አሁን የአሳ ዘይት የአሳ ዘይት ለልጅሽ አብዩ ምናምን የምትለው የአሳ ዘይት ይኸው ሺህ ጊዜ የአሳ ዘይትን እንትን የሚል የሚያስንቅ ማለት ነው። ብትማሩ ነው ጥሩ። ወላጆች ለልጆቻችሁ እንዲጠነክሩ ከፈለጋችሁ፣ ጭንቅላታቸው የበሰለ እንዲሆን ከፈለጋችሁ፣ የእኛ ቀጭጫል በምግብ እጥረት። ስለዚህ እንደዚህ ያሉ ነገሮች ጥሩ ናቸው፣ አቅም ካለ ማለት ነው። ከሌለ ተው። አቅም ካለ ግን እንደዚህ አለ። ኤክስትራ ምን አስፈለገኝ? አሁን ለምሳሌ ቅድም የገዛ ነው አለ አይደል? ያ ያሳያችሁ። ይኸው አንድ፣ ቆይ ላስመዝግብ። አንድ እንትን ላድርገው፣ ዞሮ አለ አይደል ካሜራው። የስሙን አይታችሁ እውነቴን ለመጠቀም የምትፈልጉ አይዲያው የሌላችሁ አይዲያ ታገኛላችሁ። ኦሜጋ ስሪ የአሳ ዘይት የምናምን ዘይት አሳ ምናምን የሚለውን ሁሉንም ነገር የሚተካ በሆነ 150 ግራም 300 ስንት ግራም ነው? 200 ግራም ነው። አሁን እኔ ስለ ዋጋው ይህንን እበላለሁ ሳይሆን እንድትረዱት ነው። አቅም ያላችሁ ወይም አይዲያ የሌላችሁ እነዚህ ነገሮች በጣም ጥሩ ናቸው። እዩ። አሁን ራሱ ዘይት ነው፣ ራሱን የቻለ ዘይት ነው የሚወጣው። ይህ እንኳን እያለኝ ነው የገዛሁት። አንድ ላይ እያቸው፣ እነዚህን አንድ ላይ እንፈጫቸዋለን። ሾርባ ውስጥ ምን ውስጥ ምን ውስጥ እናደርጋለን። በጣም አሪፍ። አሁን ለምሳሌ ለምን ኤክስትራ ይህንን እንጠቀማለሁ? እሺ ስግብግብነት ከሆነ ይሄ በቂ ነው እኮ በሩዙ። ይህንን ዝም ብለህ አንድ ሽንኩርት አድርገህ ጠበስበስ አድርገህ መብላት ትችላለህ። ለምን ይህንን
اكسترا باكنالو لمن هنا باكنالو لمن هنا لمن هنا اي لمكو هي نكا نكارغا بزي بقى ودياو يمتشرسو نكرن روزون تاكاكلوال هك اشي با يوتيوب نسرا برن سلام سلام التواريا منو ماكي باسي نغارين تاوغن تاوغن يالشيني نغارين است يالا سدب نغارينينا انمامار نغارين ارا تاو يالشيني نغارين اياس تماركوش نو اسا زيت يمتيون ሁሉንም ለታኮ የሚችሉ እንትኖች ናቸው ቾሎኒዎች ናቸው እነዚህን ተፈጭና በዚህ መልክ ይኸው ተፈጫለ ነው እንደዚህ አጥርከን እንጠቀማለን ኤክስትራ ነው አሁን ይሄ ማለት ነው ቢያንስ ስንት ነው ለት ወደ 14 13 ዩሮ ነው የሚሆኑት እነዚህ ብቻ ማለት ነው 1 ኪሎ ስጋ ከፈለክሽም አለ ሌላ እንዴ ይታለ አው ጠቅጠቅ ነው አለም ይጠቅጠቅ ጠቅጠቅ ቆይ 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 አይ ዝም ተፈጫለ አሁን ይቀላቀላል ቆይ አሳያችሁ ለእናቶች ተውላቸው አንዳንድ ጊዜ እዚሁ ሆኖ አይዲያው ይለላቸዋል ልጆች አልበላ ያሏቸው ምናምን በእንደዚህ መልኩ አሁን ይሄንን በሙቅም መልክ እነዚህ ነገሮች ፈጭቶ በሙቅም በአጥሚትም ይሁን በወተት ጋር ቀላቅሎ ምናምን ቢበሉ ሁሉም አይነት ያለው ነገር ስለሆነ ያው ይሄም አለ ለምሳሌ ምን ምን እንዳለው ማየት ይቻላል እኮ እዚህ ጋር ለምሳሌ እዩት የተፈጥሮ ፋት ነው ያለው ኦኬ አንድ አየነው አይደል ለይነ ለይት እንግዲህ ኢንግሪዲየንቱ ምን ምን እንዳለው እዩት አሰርጉሙት እየጻፋችሁ በእንት ለከሰሱን ማሳየት ነበር እዩት ስንት የተለያየ ነገር እንዳለው ካርቦሃይድሬት ምናምን እንዳለ ፋት የተንተን ፋት ነው ታዲያ ይሄ የጾማ ፋት አይደለም እሺ ሰውነት የሚፈልገው አይ ኢነርጂ ምን ምን ተማራችሁ ይሄንን አሁን ሳንቲም ምን ምን እንዳለ የምትፈልገው ብዙ ነገር አለው ማለት ነው ስለዚህ ልጆች ምግብ አልበላ ያሏችሁ ካሉ ካለ በማንኪያ 3 2 ማንኪያ በሆነ ነገር አርጋቸው ብትሰጧቸው አልተጎዱም ማለት ነው ፕሮቲን አለው ምን አለው ምን አለው የተፈጥሮ እንደዚህ ኮቾሎኒ ፋት አለ ለዚህ ነው የተወደዱት ንቻውን አንድ ጭብጥ መታከሉ በ200 ግራም ምናምን የምትገዛ በሉ ዩቲዩብ እንገናኝ ልግባዛ ቻው ያ ይሄ እኮ የተፈጥሮ ካርቦሃይድሬት ነው የእንትን እኮ አይደለም ይሄ አሁን የ ስፓጌቲ የምናምን ካርቦሃይድሬት እንጂ ይሄማ በቃ ይሄ ማለት ነው እኮ እነዚህ እኮ ማለት ይሄ ስንት ጊዜ ሆኖ ተረስቷል በእናታችሁ ኦሜጋ ለኪኒን መልክ አለ ተረስቶ እዚህ ጋር ይጣላል ይሁን ስንት አመት አመረት ሆኖ አመትም አይሆነውም ግን የሆነ ተጠቀምን ተው ነው ኦሜጋ 3 6 9 ያው ነው ምን ካርቦሃይድሬቱ 19.8 ነው የስፓጌቲ የምናምን የነጭ ዳቦ የምናምን ካርቦሃይድሬት ነው መጥፎው እንጂ እነዚህ መጥፎ አይመስለኝም
በጣም ማንብቤ ምን ብዬ ነው በጣም የጤና ይሁን ከዛ ሲደመር ደሞ ልጥል ራባች እዚህ ለፈለፍኩ በ10 ደቂቃ ደርሳለሁ ሲደመር ደሞ የዚህ ደሞ ራሱን የቻለ ሌላ ነው ደሞ ይሄ ሁሉም ነገር ያለው በቃ ተሟላ ነው ምግብ ምን ባይበላ እነዚህ ራሱ በቂ ናቸው እዚህ ውስጥም አለው እነዚህ ነገሮች እዚህ ውስጥም አለው አይ ዘበይ በማለ እና እናቀበታለን ልላችሁ ነው አንዋኗሩን ገብቶናል ብትማሩ ነው ጥሩ ይሄው አጃ በሙቅ መልክ በምን መልክ ተጎዳች ምና ምን አለ እንዲሆነ እንት ያው የነነም ተፈጥሮ አጃ ምናምን ቦታት ዝም ብላ አርገም ተበላው ነው ምን 5 4 ስታር ሆቴል ሰርቭ የሚደረጉ ናቸው ጧት ላይ እዚህ አሁን በጀርመንና እዚህ ጀርመን ስለነበር በአጋጣሚ እንደዚህ ያለ ስለአጋጣሚ ስትሄድ ሙስሊም ነው የሚባለው እንዳለ አለ ከወተት አጠገቡ ወተት ጋር ከብርቱካን ጭማቂ ጋር ከመናመን ቀደም ያሳዩት ሁለት ከ40 ገዝቸው እንትኑን እኔ ዋጋውን አይደለም ፍሬሽ ጭማቂ መሆኑን ነው ገዝቼ በሳንቲም የምትቀላቀለዋለች ይሄው እንግዲህ ምን ላድርግ እንግዲህ ያው ፒውር ጁስ ነው እንግዲህ የዚህ አይነትም ገስተናል ይሄ ሰነቻው ማለት ነው ኦኬ አሁን ይሄ ፒውር ነው ይሄ ቫይታሚን ምናምን 4% ይሆናል ፒውር 10 ምናምን አይነት ከዚህ በላይ እንዴት ትታረስ እኔም እንደገና እየጨመኩ እንደዚህም ካሮት ሁሉ ያለው ምን ያለው 11 አይነት እንትን ያለው ملتي فيتامين ነው እዚህ በላይ እንግዲህ ሰላጣ ስትልም የተለያየ አይነት ሰላጣ ነው እንድነው እኔ አንድ አንድ ዋ ታው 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 ኮል ዩ ባክ እንዴት ነው ማረከው በቃ ደረጃ አፍቴ ኦኬ እንገናኝ ዩቲዩብ ላይ እንገናኝ እዛ ነው ማበስለው ብዙም እንትን አይደለም ጠቅጠቅ ብቻ ነው ለወንዶች የሚሆነው ለሴቶች ሳይሆን ለወንዶች ለቸኮሉ ምላሉ ነው የሚሆነው በቃ መጣ ብቻ በዛ እንገናኝ